አማራ አየር መንገድ አማራ አየር መንገድ እየመጣ ነው። አማራ አየር መንገድ የኢትዮጵያዊነት መገለጫ። በአማራ አየር መንገድ ካሉበት ሀገር በቀጥታ ባህር ዳር ያርፋሉ። አማራ አየር መንገድ ከአውሮፓ፣ ከአሜሪካ፣ ከመካከለኛው ምስራቅና ከአፍሪካ ለሚመጡ ኢትዮጵያውያን የዘር መድሎ ሳያሳይ በሙሉ ኢትዮጵያዊነቱ ይቀበላል። አማራ አየር መንገድ በሁሉም የሀገሪቷ ክፍልም ተደራሽ ነው። አማራ አየር መንገድ አማራ ነው። አማራ አየር መንገድ ኢትዮጵያዊ ነው። አማራ አየር መንገድ በአማራጭነት ለመላው ኢትዮጵያውያን ከደቡብ እስከ ምስራቅ፣ ከምስራቅ እስከ ምዕራብ፣ ከምዕራብ እስከ ደቡብ በሁሉም የኢትዮጵያ ጫፍ ስለ ሰላም እየሰበከ በኢትዮጵያ ባንዲራ እንደተሸለመ ካለንበት ፈሰስ አድርጎ ያደርሰናል። አማራ አየር መንገድ ወደፊት እንዲመጣ ምኞታችን ነው። አማራ አየር መንገድ የኔ፣ ያንቺ፣ የእናንተ፣ የሁላችን የኢትዮጵያውያን መለያ ነው። አማራ አየር መንገድ